ሰላም የተወደዳችሁ ቅዱሳን እንደምን ሰንብታችኋል? ሳምንታችሁ ጥሩ እንደነበረ ተማመናለሁ። የሰላም ለዚህ ቤት የመዝናኛ ፕሮግራማችን እነሆ ጀምሯል። ሄቨን ተስፋይና ቢኒያም ሱፋ አብረናችሁ ቆይታ የምናደርግ ነው የሚሆነው። ቢኒ ፕሮግራማችን ምንድነው? ፕሮግራማችን እንግዲህ በጣም የተለያየ አይነት ፕሮግራሞችን ነው ለተመልካቾቻችን የምናደርሰው። ግን አስቀድመን እንዲህ ባማረ ሁኔታ እንድንቀርጽ ያደረጉንን የመማፀኛ ከተማ ቤተክርስቲያን ዩጎ ቸርችን እጅግ አድርገን እናመሰግናለን። እንዲሁም ደግሞ ፓስተር ሞ ጌታ ኢየሱስ አብስቶ ይባርክ ለማለት እንወዳለን። እንግዲህ እንዳልሽው ሰላም ለዚህ ቤት የተለያየ አይነት ፕሮግራሞችን ነው ለተመልካቾች የሚያደርሰው። የመዝናኛ ፕሮግራሞቻችንን አድርሰን ከዛ ደግሞ የእንግዳ ሰዓት ይኖረናል። ተመልካቾቻችን እንግዲህ እንደ ሁል ጊዜው ከኛ ጋር ቆይታ አድርጉ እንላለን። መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራም ነው እየተከታተላችሁ የምትገኙት። አሁን ደግሞ ዜና ሰላም ለዚህ ቤት ላይ ደርሰናል። ሳምንቱ እንዴት አለፈ ይያልናችሁ ያገኘናችሁን መንፈሳዊ ክንውኖች ወደ እናንተ እናደርሳለን። መልካም ቆይታ። በዛሬው ግርማ የተጻፈው የዘር ሐሳቦች መጽሐፍ ባሳለፍነው ሳምንት መጋቢት 26 ቀን 2014 ዓ.ም በመማፀኛ ከተማ ቤተክርስቲያን ዩጎ ቸርች ተመርቆ ለንባብ በቃ። መጽሐፉ 175 ገጾችና በአምስት ምዕራፎች የተከፈለ ሲሆን በምረቃ ስነ ስርዓቱ ላይ ጥሪ የተደረገላቸው መሪዎች ተገኝተዋል። በምረቃ ፕሮግራሙ ላይ የአንጋፋው አገልጋይ የመጋቢ በቀለ ወልደ ኪዳን 80ኛ ዓመት የልደት በዓልም መከበሩ የደረሰን መረጃ ያሳያል። ተመልካቾቻችን አሁን ደግሞ በብዙዎች ዘንድ የደረሰና ብዙ ጊታን ያገኘ አንድ መዝሙር ወደ እናንተ እናደርሳለን። ተመስገን የሚል ስያሜ ያለውና የዘማሪ አዜብ ኃይሉ የሆነውን መዝሙር ቆየት ብሎ የተዘመረ ዝማሬ ሲሆን ዘማሪዋ በቀጠና 2 ሙሉ ወንጌል ቤተክርስቲያን ባዘጋጀችው የዝማሬ ኮንሰርት ላይ ዘምረዋለች። ዝማሬው በማህበራዊ ትስስር ገጽ ከተለቀቀ ሳምንታቶች ያለፉት ሲሆን ይህን ዜና እስከሰራንበት ቀን ድረስ በህዝብ ዘንድ ከ1.3 ሚሊዮን በላይ እይታ አግኝቷል። በዝማሬው ብዙዎች እንደተባረኩበት የገለጹ ሲሆን ዘማሪዋን ደግሞ ባርኳታል። ዘማሪዋም ውድ እህቶችና ወንድሞቼ መባረካችሁን መጽናናታችሁን በመግለጽ ስለባረካችሁኝ ስለጸለያችሁልኝ እና ፍቅራችሁን ስላካፈላችሁኝ በእያላችሁበት የአምላኬ መልካምነት ይብዛላችሁ፣ ወዳችኋለሁ፣ ተባረኩ። በዚህ ሁሉ ጸጋውን ሳይሰስት በየዕለቱ ለሚያፈስልን ለጌታ ክብርና ምስጋና ይሁን ስትል መልእክቷን በማህበራዊ ትስስር ገጹ አስተላልፋለች። አሁን ደግሞ ከባህር ማዶ በአሜሪካ የደቡብ ካሮላይና ዩኒቨርሲቲ የጋሜ ኮክስ የቅርጫት ኳስ ቡድን በሰኞ ምሽት በፕሮግራሙ ታሪክ ሁለተኛውን ብሔራዊ የሻምፒዮናነት ካረጋገጠ በኋላ አሰልጣኝ ዶን ስቴን እግዚአብሔርን አመሰገኑ። አሰልጣኝ ስቴሊ ለእግዚአብሔር ክብር መስጠት አለብኝ፣ ሰዎች መንገዳችንን በመለኮታዊ ትእዛዝ እንደነበረ በትክክል ያልተረዱ ይመስለኛል። እናም በዚህ ቀን ብሔራዊ ሻምፒዮና እንድንሆን ትእዛዙ ነበር። በሁሉም ነገር እግዚአብሔርን ማመስገን ይገባል ማለታቸውን የዘገበው ክርስቲያን ፖስት ነው። በመጨረሻም ክብርህን ሰማያት ሸፍኗል፣ ምስጋና ምድር ሁሉ ሞልቷል፣ ውበትህ እንደ ፀሐይ ያበራል፣ አቤት አቤት እንደ እግዚአብሔር ያለ ማን ነው ቆየት ብለው ከተዘመሩ ዝማሬዎች መካከል አንዱ ሲሆን ብዙዎች በዚህ ዝማሬ እግዚአብሔርን አምልከዋል። ከባህር ማዶ የሩቅ ምስራቅ ዘማሪዎች እንዲህ ዘምረውታል። ክብር ሰማያት ሸፍኗል፣ ምስጋና ምድር ሁሉ ከጓደኛችሁ ጋር ዋና እየዋኛችሁ ምናልባት አንድ ሰው ቢሰምጥ ላይፍ ሴቨሮች ምን ያደርጋሉ መሰለኝ? ያ እየሰመጠ ያለው ሰው አቅም እስኪጨርስ ይጠብቃሉ። ምክንያቱም ሰውየው እየሰመጠ ስለሆነ ማንንም አያምንምና ሙሉ አቅሙን እስኪጨርስ ድረስ ለላይፍ ሴቨሩ እንዲመቸው እስኪሆን ድረስ መፍጨርጨሪያው እስኪያልቅ ድረስ ይጠበቃል እና ከዛ በኋላ ቀስ ብሎ ያውታል። ምን ልላችሁ ነው፣ መጽሐፍ ቅዱስ የሰው ልጅ በኃጢአት ከወደቀ በኋላ እግዚአብሔር ሕግ ሰጠው እና
ህግን መፈጸም ስለሚችል አይደለም ድካሙን ሊያሳየው ራሱን ማዳን እንደማይችል ሊያሳየው ከዛ በኋላ መጽሐፍ ሲናገር እንደዚህ ይላል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ልክ ህግ ድክመታችንን ካሳየን በኋላ የሚያድን ደግሞ ጸጋ እግዚአብሔር ላከልን ስለዚህ ማንንም ሰው ራሱን ከሞት ሚቀሰቅስ የለም ምክንያቱም መጽሐፍ በኃጢአታችሁ ሙታን ነበራችሁ ነው የሚለውና የሚያስነሳችሁ ሰው ያስፈልጋል ሰው በራሱ መዳን አይችልም ሰው በራሱ ከሲኦል ማምለጥ አይችልም ስለዚህ መጽሐፍ በርሱ በኩል በህይወት ኖር ዘንድ እግዚአብሔር አንድ ልጁን ልኮታል ስለሚል በክርስቶስ ኢየሱስ በኩል ነው በህይወት መኖር ስለዚህ እሱን እንድታምኑ ጥሪ አደርግላችሁ ጎለቴ ባንተ ሲሞላ ህይወቴ ክፍተት የለውም ጸዋዬም የተረፈ ነው አገኘሁ ለሰው ምሰጠው ሞሎነቴነ ሞሎነቴ ምልአቴነ ምልአቴ ሞሎነቴነ ሞሎነቴ ሞሎነቴነ ሞሎነቴ ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን እየተከታተላችሁም ትገኙት ሰላም ለዚህ ፕሮግራማችን ነው ሰላም ለዚህ የተለያዩ የሚያዝናኑና ቁም ነገር የሚያስጨብጡ ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው የዛሬ እንግዳችን እንግዲህ ሙዚቀኛ ዮሐንስ ዋጋሪ ከኛ ጋር ቆይታ ለማድረግ እዚህ ይገኛል ሄቡ እንግዳችን እንኳን ደህና መጣ ወይለን ጆኒ እንኳን ደህና መጣ ወደ ስቱዲዮአችን ታንክ ዩ አመሰግናለሁ እናንተም ስለጋበዛችሁ ሰዓትን ሰጥተናል ጌታ ኢየሱስ ይባርክ ማለት ፈልጋለሁ አሜን ታንክ ዩ ከመጀመሪያው ስጀምር ጆኒ ለየት ያለ የሙዚቃ ጨዋታ ስልት አለክና ምንጩ ከየት ነው? ያው ምንጩ ከሰማይ ነውና ያው እኔ ኢየሱስን ስለምወደው ብዙ ጊዜ ወደ ቸርችም ሲሄድ የትም ቦታ አገልግሎት ሲሄድ በጣም ፍቅር ስላለኝ አብሬ ወርሺፕ ለማድረግ እንጂ ያው ሙዚክ ብቻ ለመጫወት አይደለም የሄደውና አብሬ ወርሺፕ በማድረግበት ሰዓት በዛ ሰዓት የሚፈጠሩ ያካለይ እንቅስቃሴዎች ሊኖር ይችላሉና ብዙ ጊዜ እኔ ራሴ አላቆም በዛ ሰዓት በጣም ስፒሪቱ ስለሞን ብዙ ሰው ከወረድኩ በኋላ ነው አንድ አንድ ኮሜንቶች ሲሰጠኝ ያው በዛ ነው እንትን ነበርኩ እንዴት ብለህ እንዴ እንደዚህ አርጋለሁ እንዴ እስከል ድረስ ያው ይጠቀኛ በጣም ደስ የሚል ነው እኛም እንባረክበታለን ለየት ያለ ኮሜንት ሰምተህ ታውቃለህ በዚህ አቅጣጫ አይተው ከባገልግሉት ላይ ክሊፕ ላይም ብዙ ጊዜ አብዛኞቹ ጋር ምደርሶ በክሊፕ ያሉ ስራዎች ላይ ነውና ለየት ያለ ኮሜንት ያው ለየት ያለ ኮሜንት ይኖራል አንዳንዴ ያው ብዙ ጊዜ ፖዚቲቭ ኮሜንቶች አሉ ማለት ይወዱታል አንዳንድ ሰው ደግሞ ምናልባት ቸርች ውስጥ እንደዚህ አይነት ነገር ስርዓት የሌለው ነገር ይመስለዋል ግን ያው እኔ ለኢየሱስ ካለኝ ፍቅር የተነሳ ነው እንደዛ መሆኑና በዛ አንጻር አሁን ደዛን ምንጩ ከላይ ነው ምንጩ ከላይ ነው አጠቃላይ አንዳንድ ጊዜ እንግዲህ የመንፈሳዊ ነገር ከላይ ሲሆን ለምሳሌ አሁን አዲስ ጌታን የተቀበሉ ሰዎች ከጊዜ ሂደት በኋላ በአዲስ ቋንቋ የመሞላት ነገር አለና አሁንም ከላይ የተሰጠ ስለሆነ ልክ ትሬዲንግ የጀመርክበት ጊዜ ነው ይሄ እንደዚህ አይነት ነገር የመጣው ወይስ ደግሞ መሃል ላይ ድንገት የጀመረ ነው ያው መጀመሪያም እኔ በጣም ሙዚክ በጣም ሞዶይ ነበርውና ከበፊትም ጀምሮ በጣም ፊሊንጉ ስለነበረኝ ያው ሲጀምረው ገና ስነቀው የሚያረጋግ ነገር አለና ከጀምሩም ያው እንደዛ ሳልችል ራሱ ምንም መጫወት በማልችልበት ጊዜ ያው በዛው አብሮ ያደገ ነገር ኮፒ አረገ ሰው አይተሳቀለ ካንተ አንዳንድ ጊዜ አይጠፉም ወጣቶች ያው ይኖራል ይኖራል እንግዲህ ጥሩ ቆይታ ያደረግን ነው ሄቡ እንግዲህ ብዙ ሙዚቀኞቻችንን ስትመለከት እነ በረከት እነ ዮሴፍ ካሳ የተለያዩ ዝማሪዎቻቸውን ለቅዱሳኑ አድርሰዋል እንግዲህ ዮሐንስም ዝማሪን ጠብቆ ይካንተ የሚለውን ሐሳብ ላንሳለ ያው ጸጋ ልዩ ልዩ ነው የተለያየ
ሰው ባለበት ድርሻም ሆኖ ባለበት የሥራ ሁኔታም ሆኖ ያው ጸጋው ሊያገኙ ይችላልና የግድ ሙዚሻም ሆኖ ምንም የለበትም። ግን ያው ጸጋው ካገኘኝ እንግዲህ ወደፊት ጠብቅ እንደቀን ሊኖር ይችላል። ማንጎራጎሩ ግን አለ። አዎ ግጥም ዜማ ሰራለሁ። አዎ ለአንዳንድ ሰዎች መረዳት ያለባቸውን ረዳለሁ። እንግዲህ ወደ ራሴም ይመጣል የሚል ሐሳብ አለ። ማንጎራጎሩ ካለ እንግዲህ በኋላ እንፈትናለን። አዎ ሙዚቃን እንዴት ነው የምትገልጸው ጆኒዬ? ሙዚቃን ያው ሁሉም ሰው የራሱ አይነት ገለጻ ይኖረዋል። ማለት ሙዚቃ ፊሊንግ ነው። እኔ እንደራሴ ደግሞ ያው እንደ ስፒሪቹዋል ሰው ከጌታ ጋር ማውራበት መሳሪያ ነው። ማለት ሙዚክን ጌታን ማመስገን ስፈልግ ቃላት ያው በቃላት ታመሰግናለህ፣ በተለያየ ነገር ጌታን ታመሰግናለህ። ግን ቁጭ ብዬ ከጌታ ጋር ማውራበት መሳሪያ በጣም ኢየሱስን ስለምወደው ቁጭ ብዬ በሙዚክ ማመሰግንበት ጊዜ አለ። በቃ ደስተኛ ራሴን ውስጥ ከትቼ ከጌታ ጋር መነጋገርበት ጊዜ አለ። ያው እና እኔ ሙዚክን ምገልጸው ለኔ ብዙ ነገር። እሺ እንግዲህ ዮሐንስ ጥሩ ቆይታ ያደረግን ነው የምንገኘው። ሐሳባችንን ያነሳን ነው ሙዚቃኛም ስለሆንክ ሙዚቃ ላይ ተኩረት አድርገን ነው የምንነጋገረውና ዛሬ እንግዲህ ለየት ያለ ሐሳብ ካንተ እናገኛለን ብዬ አምናለሁ። አሁን ላይ ስትመለከት የዘመኑ ሙዚቃ ለየት ያለ የረቀቀም ነገር አለውና የመንፈሳዊ የዝማሬ ሙዚቃ አድጓል ወይስ የሚቀረው ነገር አለ በለ ታስባለህ? እንደ ሙዚቀኛ እስኪ የምትሰጠው አስተያየት ምንድነው እዚህ ላይ? እዚህ ላይ የምሰጠው አስተያየት ያው ሙዚክ ሁሌም አሁን ለምሳሌ አንድ ሰዓሊ ስዕሉ ውስጡ ያለውን ፊሊንግ ነው አውጥቶ የሚስለው እና በተለያየ ሰው አሁን ዛሬ እኔ አድጓል ብለ አንድ ሰው ደግሞ የሚያየው እይታ አለ። እሱ ደግሞ አላደገም እንዲህ የምደመድመው አይነት አይደለም አድጓል። ግን ከኛ በፊት የነበሩ ሙዚቀኞች በጣም መሰረት ብዙ ለኛ የጠቀሙ እነሱን አይተን ያደግን ማለት ብዙ መሰረት የሆኑልን ለኛ እነሱ አሉ። በእነሱ ላይ ተመርኩዘን እኛ ያው ሙዚክ ዱላ ቅብብል ነው። አሁን ከኛ በኋላም ደግሞ የተሻለ እይታ ያላቸው ከኛ የተሻለ እይታ ያላቸው ይነሳሉ እና እንደዛ ነው። እንደ አመለካከቱ ነው። እኔ አድጓል ብለ አንዱ አላደገም ሊል ይችላልና እንደ አመለካከት ለእኔ ግን ጥሩ እየሆነ ነው። አዎ ጥሩ ነው። አንዳንድ ጊዜ ሰምተው ውይ ይሄ ሙዚቃ ነው እንዴ ያልከው ሙዚቃ የለም ወይም ደግሞ ይሄ አንድ ጥያቄ ይሆንልኝና ይሄ ደግሞ ቶታሊ ዘፈን ነው የሚመስለው። አሁን ብዙ ምን ተጨባጭ ነገሮች ስላሉ ዘፈን ነው የሚመስለው ያልካቸው ሙዚቃዎች እስካሉ? አዎ ይኖራሉ። በርግጥ ያው እነት ለመናገር አንዳንዴ ከአላፊነት መጉደልም ይሁን አላቅም ወይም ደግሞ ከኔንጃ ብቻ እንደ ሰውየው አመለካከት ነው። ከዘፈን ኮርጀ መስራት ማለት ለኔ በጣም ይሄ በጣም ልክ ያለው ነው። ስፒሪቹዋል ዋናው ምንጭ እኮ ያለው እኛ ጋር ነው። የሙዚቃ ዋና ምንጭ ያለው እኛ ጋር ነው። ለምን ከስፒሪት ነው የምንቀበለው እኛ ገብቷል። እና ይሄን ሄደ ከዛ መቅዳት ማለት እንጃ ለኔ አንፌር። ለምን ምንም አንድ በርከክ ብትል ዓለምን የሚሸፍን ነገር ነው ላይ የሚመጣው የምትቀበለውና ከዛ አንፃር እሱን መስማት ለኔ ይከብደኛል። ሁለተኛ አንዳንዴ ያው ለሰውየው ጥሩ ይሆናል ያ ሙዚቃ እንግዲህ የሰራው ሰውዬ ለሱ በጣም በቃ የሚያስደንቅ የመጨረሻ በቃ ህዝብ የሚያስገርም ሊሆን መስሎት ሊሆን ይችላል። ግን ባንተ እይታ ደግሞ ስታየው ላይሆን ይችላል እና ከዛ አንፃር እንደዛ ይሆናል። አዎ በዚህ አጋጣሚ እንግዲህ ከዘፈን ኮፒ የምታደርጉ ተጠንቀቁ አይደል? አይ እንዴ በፍጹም እንደ ሙዚቀኛ ትክክል አይደለም ትላለህ ማለት ነው? ትክክል አይደለም። ለምን እኛ ስፒሪቹዋል ሰዎች ነን ሲጀመር። አሁን ስለ ሙዚቃ ያው ሙዚቃ ነክ ነገር እየተወያየን ስለሆነ ነው እንጂ ሙዚቃ ማለት አንዱ አሁን ነብይ ጸጋ ስጦታዎች አሉ። ልክ እንደሱ መቆጠር ያለበት እግዚአብሔር ወርሺፕ የምናደርግበት ትልቅ መንፈሳዊ ስራ ነው፣ መንፈሳዊ አገልግሎት ነው እንጂ ወተን እዛ ኪቦርድ ስለቻለን ስላልቻለን ምናምን አይደለም። ይሄ አገልግሎት ነው። ስለዚህ ይህን ሲሪየስሊ ሰው ሊይዘው ይገባል ለመንፈሳዊ ሰው። ደስ ይላል። ጥሩ ቆይታ እያደረግን ነው። ሙዚቃ ይፈጠራል አይደል? ሪትሙን ከፈጠርከው በኋላ ከዚያ መጨረሻ ውጤቱን ስታየው ምን አይነት ስሜት ነው የሚሰማክ? ስሜቱ ያው ለምሳሌ አንድ ኢንጂነር አለ፣ የሆነ ቤት ለመስራት ያስባል ውስጡ አለ። ከዚያ ያን ቤት አውጥቶ ጋይምሩ
አርክቴክት አሰርቶም ብሎ ጨርሶ ገንብቶ ሲያዩ የሚሰማው አይነት ደስታ ነው። እንግዲህ ያው ውስጥ ያለውን ነገር አውጥተ ሰርተ ህዝብ ወይ ሲወድል ወይ አንተም ደስተኛ ስትሆን ብቻ ፊሊንግን አውጥተ ሰርተ ስታዩ ያ ፊሊንግ ነው ያለው። የሚሰጠው ደስታ ለኢንጂነሩ የሚሰጠው ደስታ ለኔ የሚሰጠኛል። እንደዛ አይነት ድካመን ሁሉ ነው የምትረሳው። ጀመር ያለውን ፕሮሰሶቹን ረስተ ውጤቱን ስታዩ በጣም ደስታ ይሰማል። በጣም ድካሙ ያው እናንተ ስለማይገባችሁ እዚህ ሙዚቀኞች ለሊት ነው የሚጠቀሙት ይባላል። እነሱ ነው አንተም እንደዛው ነህ ለሊት ነው? እኔ በርግጥ ለሊት ጸጥታው ይመቻል ለመስራት። ምንም አቢዩዝ የሚያደርግ ነገር የለም። ልውጣም አትልም ለምን ለሊት ነው እና ለመስራት ሁኔታው ይመቻል። ግን እኔ አልወድም። ስፔሻሊ ቀንቀን መስራት ነው ሞዶ፣ ማታ መተኛት ነው ሞዶ እኔና ቀን ላይ ነው የምሰራው ብዙ ጊዜ። ወደ አንተ ስቱዲዮ ጎራ ሊሉ ይችላሉና ምናልባት ገጠመህ ካለ በዚህ አጋጣሚ ብታጫውተን። ምክንያቱም ኢትዮጵያን ስታስም ለኢትዮጵያ ከተለያዩ ክልሎች ሊመጡ ይችላሉ፣ ከዚሁ ከአዲስ አበባ የሚመጡ ሰዎች ሊኖሩ ይችላሉና የገረመ ይሄ መዝሙር ነው ያልከው ወይም ደግሞ የገጠመህ ነገር ብታጫውተን ካለ። ያው ስቱዲዮ ውስጥ ብዙ ገጠመኛል፣ ብዙ የሚገጥመህ ገጠመኛል። ከዛ ውስጥ እስቲ ዝም ብዬ አንዱን እስኪ ልንገራችሁ። አንድ ጊዜ ያው ስቱዲዮ እንደዚህ ያለ የምትሰራበት አለ፣ መቀጃ ክፍል ደግሞ አለ፣ መስታወት ብቻ አለ። ሰውየው ከዚህ በላይ ነው የሚታይ፣ ማለት ማይክ አለ፣ ማይኩን አቁመ ከዚህ በላይ ነው የሚታይ። ያው ከዛ በታች ዝግ ነው፣ መስታወት ነው። አይተ ከሆነ ስቱዲዮ ምናልባት ገጥሞ እና ኤርፎን ሰጠዋለ፣ በኤርፎን ነው ሙዚቃው የሚሰማው። አንተ ከዚህ እዚህ ጋም የራስ ኤርፎን ይኖራል የምትሰማበት፣ ለምን ድምፅ እንዳይገባ በማይክ የእሱ ድምፅ ብቻ እንዲገባ ማለት ነው። ከዛ ቆጥረ ነው የምታስገባው። ልክ ሙዚቃው ሲያልቅ የመግቢያው ሰዓት ላይ ቆጥረ ታስገባዋለ። እዛ አስገባት ገባ እየዘመረ። ከዛ ዝም ብዬ የሆነ እቃ ፈልጌ ይሆን አላውቅም፣ ጎንበስ ብዬ ቀና ስል የለም ሰውዩ። ጌታ ሆይ ተነጠቀ። እኔ ሳላቅ ተነጠቀ እንዴ? ምንድን ነው ጌታ ሆይ ብዬ ከዛ ገርሞ ተነስቼ ብቻ ብድግ ብዬ እንዲህ ወደ ታች ሳየው እያሸበሸበ። ከዛ በጣም አቁሜ ሙዚቃውን ረጅም ሳስ፣ አረ ወንድሜ ማይኩ ላይ የምትቀደው አይሸበሸብም አልኩት። አይ መዝሙሬ ነካኝ አለ። የራሴ መዝሙር ነካኝ እየዘመርኩና፣ ለዛ ነው ያሸበሸብኩትና። ግን ያ መዝሙር ብዙ ውስጥ ተነኩበት ይሆን? እንዴት ነው ነው ልጁ ብቻ ተነክቶ? አይ ያው ጥሩ ነበር ብቻ በጊዜው የነበረው። አንዳንድ ሰው ያው አለማወቁ እዛ ጋ አምልኮ ነው ያዘው። አምልኮ መሰለው ይመጣል፣ ሙዚቃው ይመጣል። አምልኮ ነው ያዘው እንጂ እንትን አላሰበም ነበር። ተነስቼ በደንብ አስረድቼ ከዚች ማይክ እንዳትንቀሳቀስ በዚህ ነው የሚገባው ብዬ ከዛ እንደዛ። የስቱዲዮ ሲስተሙን አያውቅም። ሲስተሙን ያው በጣም የሚገርም ገጠመኝ ነው የነገርከ። በጣም ነው ያሳቀኝ። ጥሩ ገጠመኝ ነው። ጆን እንግዲህ ለብዙዎች አርአያ ትሆናለህ ብዬ አስባለሁ። አሁን በማነሳው ጉዳይ ላይ ቢዝነስ ውስጥም ትሳተፋለህ፣ አገልግሎት አለ፣ ከዚያ ደግሞ የስቱዲዮ ስራ አለክና እንዴት ነው እንዴት ትገልጸዋለህ? ምክንያቱም ብዙዎች ይማራሉ ብዬ አስባለሁ እያገለገሉ መስራትን፣ ከዚህ ብዙ ትምህርት ይወስዳሉ እና ትንሽ ስለሱ በለን። እሺ ያው አገልጋይ እንደመሆናችን መጠን ዋናው አገልግሎታችን ነው። ያው አገልግሎታችንም መርሳት የለብንም። ግን ምንድነው አገልግሎትሽን ራሱ የሚያግዝሽ ፋይናንስ በጣም ትልቅ ነገር ነው። ነፃ ሆነሽ ለማገልገል እንደ ልብሽ ለማንም ሰው እንትን ሳትይ ጌታን ብቻ አይተሽ እንድታገለጊ ፋይናንስ ሰፖርት ማድረግ አለበት ግዴታ። እና ከዛ አንጻር እኔ በምን አምናለሁ፣ አገለግላለሁ፣ አገልግሎቴን አልቦዝንም፣ ለአገልግሎቴ ቅድሚያ እሰጣለሁ። ግን ጎን ለጎን ራሴ የምደግፍበት ከአገልግሎት ምንም እንዳልጠብቆኝ ቢዝነሶችን የራሴን ሆነ እንቀሳቀሳለሁ። ለምን ቁጭ ብዬ እንትን ከአገልግሎት ወይ ከሆነ ነገር በመጠበቅ አላምንም፣ እኔ አላምንም። ገባሽ? እንደውም እየሰጠው ማገልገል ነው የምፈልገው እኔ በራሴ ባህሪና። ብዙ ሰው እንደዛ ቢሆን ደስ ይለኝ። ማገልገል ጥሩ ነው፣ ግን ማገልገል ስራን አይከለክልም። ምንም የፈለገ ቢሆን እንዲሁም አገልግሎትሽን ያግዘዋል እንጂ ስራን የሚከለክል ነገር አይደለም። እና በዛ አንጻር በስራም
በጣም ትልቅ መልእክት ነው ለብዙዎቻችን ትምህርት ይሆናል። እኔ እዚህ ቁጭ ብዬ ካንተ ብዙ እየተማርኩኝ ነውና ለምድራችን በረከት ነህ በሙዚቃውም አንጻር በአገልግሎትም ዘርፍና ጌታ ኢየሱስ አብዝቶ ይባርክ ለማለት ወዳለሁ በድጋሚ። ታንክ ዩ አመሰግናለሁ። የተወደዳችሁ ተመልካቾቻችን እንግዲህ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁም ትገኙት። ከዮሐንስ ከሙዚቀኛ ዮሐንስ ጋር ጥሩ ቆይታ ያደረግን ነው የምንገኘው። ጥቂት ረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን እየተከታተላችሁ የምትገኙት የሰላም ለዚህ ቤት መዝናኛ ፕሮግራማችን ነው። በስቱዲዮ ቆይታችን ከሙዚቀኛ ዮሐንስ ዋቅጋሪ ጋር ቆይታ ያደረግን ነው። ቢኒ ጥሩ ጊዜ ያሳለፈ በጣም ደስ የሚል ጊዜ ያሳለፈ ነው። ትልቅ ትምህርት ያገኘን ነው። ብርቱ መሆን አለብን ወጣቶች። መስራት አለብን። ትልቅ ትምህርት ነው የሰጠን ነው። ጌታ ይባርከው። በጣም ወደ ጨዋታ እንለፍ አይደል? እዚህ ጋር እንግዲህ ሁለት ጨዋታዎች አሉ። ይገልጣቸውና እንግዲህ ከሁለቱ አንዱ ያነሳል። ሁለቱንም ነው እንጂ ምን ለምትቀንሽለት? ሁለቱንም ያነሳል። ሁለቱንም ይነግረናል። እስኪ እዚህ ጋር ይቀመጥና መጀመሪያ አንዱን ያንሳል። ደስ ያለው። እሺ አስነሳ ካለው ሁለት ስለሆነ አንዱን ትመልሳለህ ማለት። ሎሚ ለሎሚ ሄቪ አብራሪለት። ያው ሎሚ እንግዲህ ይመጣና እሺ አፈ ላይ ጨምቃለን። ጠብ ጠብ ሲል ምን አይነት ሪአክሽን ታሳያለህ? ሎሚ እንግዲህ በጣም ይኮመጠጣል በባህሪው። ስለዚህ ሎሚ አፍ ላይ እያንጠባጠብኩ ነው አስብና። ኧረ እራሱ ልገልጽ ነው ሳይንጠባጠብ ልገልጽ ነው። ምን አይነት ሪአክሽን እንደምታሳይ ነው ማየት የምፈልገው። እሱን በአክት አሳየን። ሎሚ ሲንጠባጠብ አፍ ላይ ሎሚ አረኩ እና ምን አይነት ጀማሩ ነው አሁን ላሳይ? ጀማመረ ነው አኔ እየተሰምተኝ ነው። ሁሉም ሰው ሎሚ አፍላ በሚገባ ተወጣዋል። ጥሩ ቆይታ ያደረግን ነው የምንገኘው። እንግዲህ ጆኒ በሙዚቃውም እንዲሁም ደግሞ የተለያዩ ስራዎችንም እየሰራ ነው ያለው። ቀደም ከህይወት ካካፈልከንና ሮል ሞዴል ማን ነው ላንተ? ሮል ሞዴል ማን ነው የምትለን እስኪ ብታጫውተን በዚህ አጋጣሚ? እሺ ያው ሮል ሞዴሎቼ ብዙ ናቸው ለኔ። ያው በሙዚቃ አንጻር ብዙ ሰው ከበፊቶቹም ከቀደምቶቹም በጣም ብዙ ከልጅነቴ ጀምሮ መከተላቸው ሰዎች አሉ። ግን ህይወቴ ላይ በብዛት እንደዚህ ሙዚክ በደንብ ወደዛ እንዳዘነብል ያደረገኝ በረከት ተስፋዬ ነው። ማለት በልጅነቴ ትዝ ይለኛል የመስፍን ጉቱ ክሊፕ ወጥቶ እዛ ላይ ነው ያየሁት ለመጀመሪያ ጊዜና በጣም ነው እዛ ላይ በቃ እንትን ይሆንኩት የተነሳሰውት እሱን ሳይና በጣም እንትኑ ነው ያረርቶኛል። በሙዚቃው? አዎ በሙዚቃው አንሳል። እሱን እያየክ ነው ያደረግ? እሱን እያየሁ ነው። ደስ ይላል በጣም። ብዙዎች የወጣት አባት እየሆኑ ነው። አሁን ብዙ ዘማሪዎችን ስንጠይቅ ኤፊ እያሉ ነው፣ ሙዚቀኞች ደግሞ ቤኪ እያሉ ነው። እና የወጣት አባቶች እየሆኑም ነው። እውነት ስጦታዎቻችን ናቸው። እግዚአብሔር ይባርካቸው። በዚህ አጋጣሚ አንተም እንዲሁ ለወንድምህ ደግሞ ሙዚቃ መጫወት ወንድም እንዳለ አውቃለሁ እና እንደዛ ማለት ይቻላል። ልክ ከቤተሰብ ነው እንዴት ነው? ይሆናል እንግዲህ ይሆናል። ከቤተሰብ ነው ሁለታችሁ ብቻ ናችሁ? አዎ ሁለታችን ነው። ደስ ይላል በጣም። ጆኒ ከዚሁ ጋር አያይዘህ እስኪ ስለ አስተዳደግህ እናውራ። እሺ ያው አስተዳደጌ በመንፈሳዊ ቤተሰብ ነው ያደግኩት። ያው በጣም የተባረኩ ቤተሰቦች ነው ያሉኝ እና በደንብ በእግዚአብሔር ቃልና በመንፈሳዊ ነገር በደንብ ኮትኩተው ጌታን በደንብ እንዳውቅ አድርገው ነው ያሳደጉኝ። በዚህ አጋጣሚ በጣም ልባርካቸው ፈልጋለሁ። እናትና አባቴ በጣም ህይወቴ ላይ ትልቅ አስተዋጽኦ አላቸው። ማለት እዚህ እንድደርስ በጣም ብዙ ደክመዋል። መንፈሳዊ ነገር ላይ እንድበረታ ምንም ነገር በቃ ከእግዚአብሔር ቃል ውልፍጭ ሳልል በዛ እንዳድግ በጣም ትልቅ ተጽዕኖ ነው ያደረጉብኝ እና እሱ ደግሞ ለአሁኑ ትልቅ መሰረት ሆኖኛል። ለምን እኛ ስፒሪቹዋል ሰዎች ከመሆናችን አንጻር ያው እድገታችን በዛ መልኩ ከሆነ በኋላ አትቸገርም። ከልጅነት ያደግክበት እድገት አብሮ ልጅን በሚሄድበት መንገድ መራዋር ለሚለው እና በጣም ቆንጆ አድርገው ነው በመንፈሳዊ ነገር ያሳደጉኝ እና እንደው ለመጀመሪያ ጊዜ ኪቦርድ የነካበት ቤተክርስቲያንስ? በዚህ አጋጣሚ ለመጀመሪያ ጊዜ ኪቦርድ የማግኘት እድሉ አብዛኞቻችን ቸርች ውስጥ ነው ብዬ አምናለሁ እና በዚህ አጋጣሚ ቤተክርስቲያንን ብታስተዋውቀን። እኔ መጀመሪያ ሙዚቃ የነካውበት አጋጣሚ ትዝ ይለኛል፣ ወርቁ ሰፈር ነበር። ሰፈር እኔ ማለት ቃሊቲ አካባቢ ነው።
ሙሉን ጊል ቸርች አለና ኪቦርድ አልነበረም አክቹሊ ለሆነ ኳየሮች ተጋብዘው መጥተው ያኔ ኳየር ነበር የሚጋብዙ ሶሎ ዘማሪ ብዙም እና ኳየሮች ተጋብዘው መጥተው ቀነሱ ሲያገለግሉ አይቺ በጣም በቃ ለመንካት ያላረኩት ትረት ይል እንደ ጻድ ልጅ ነው ተሽሉክልክ እቺ ነቆጥና በጊዜው ጻን ነህ ብያም ናለሁ በጊዜው ጻን ነህ እንደ ጻድ ጻን ያው ልጅ ነኝ እና ሙሉንጌል ቸርች ነኝ ሙሉንጌል ቸርች እንኳን ነካን ግዜ ወርቁ ሰፈር ሙሉንጌል እንኳን ነካን አሁን ለብዙዎች በረከት ስለሆነ ከተመረ ነው እንግዲህ ዮሐንስ ጥሩ ቆይታ አድርገናል በስተመጨረሻ መታስተላልፈው መልእክትና ሐሳብ ካለ ለሙዚቃኞች ለወጣቶች የምትነግረን ነገር ካለ እንግዲህ ይሄው መንገዱ ከዚያው ማመስገን የምትፈልገው አካል ካለ ድምስተከ ኦኬ አመሰግናለሁ መጀመሪያ እናንተን ይሄን እድል ስለሰጣችሁኝ አመሰግናለሁ ሁለተኛ ደግሞ ያው ቤተሰቦቼን አመስግኛለሁ በተረፈ ሁላችሁንም ወዳችኋለሁ ማቀውን ሰው ሁሉ ወዳለሁ መልእክት ያው ደስ የሚለኝ ነገር ነው መናገረው ማለት ያው ሙዚቃ ተጫዋች ሲባል በፊት የነበረው እይታ ጥሩ አልነበረም ማለት በቃ ቸርች እንትን ማይል ሙዚቃ ለመጫወት ብቻ ምናምን ይሄድ አይነት ነገር ነበርና አሁን ግን የሆነ ያለው ነገር ደስ ይላል ብዙ ሰዎች ብዙ ሙዚቀኞች የተለወጡ ነው መንፈሳዊ ነገር ያደገ ነው እና ይሄ ነገር ይቀጥላል ማለት ሁሉም አሁን ለሳን የሚናገር ሙዚቀኛ በስቷል መንፈሳዊ ሙዚቀኛ በስቷልና ያ ነገር ሳይ በጣም ደስ ይለኛል ለምን ስፒሪቹዋል ስለሆነ ነገሩ አገልግሎት ስለሆነ ሁሉም ሰው በዚህ ነገር ማለት ጠንክሮ እየጸለየ ያነበበ ሙዚቃ መጫወት ማለት ራሱ ሙዚቃው ስፒሪት ያመጣል ማለት ልክ እንደ አገልግሎት እንደ አሁን ለምሳሌ ነብይ ሲያገለግል ሐዋርያ ሲያገለግል አጋንንት እንደሚጮህ ሙዚቃ እየተጫወትክ አጋንንት ሊጮህ ይችላል በሽተኛ ሊፈወስ ይችላል ለምን ሙዚክ ራሱ በራሱ እግዚአብሔር ያስቀመጠበት መንፈስ አለ ዳዊትም በገናው በደረደረ ጊዜ መንፈስ መጣበት እንደሚለው ልክ እንደዛ ነገሩን በሲሪየስ አገልግሎት ይዞ የጸለዩ ያነበቡ እንደ አገልግሎት ተዘጋጅተው ቢሄዱ ቸርች ልክ ኖርማል አገልጋይ ለማገልገል ተዘጋጅተው እንደሚሄዱ እንደዛ ቢሄዱ ብዬ መክራለሁ ደሞ የሆነ ስለሆነ ደስ ብሎኛል ትልቅ ሐሳብ ነው ያካፈልከን እንግዲህ በነገርከን ሐሳብ ሁላችንም ከተወጣቶችም ትውልዶችም በዚህ ሐሳብ ቢሄዱ ጤታማ ይሆናሉ ብለን እናምናለን እንግዲህ ፕሮግራማችንን ያበቃን ነው አይደል ይቡ ከተመልካቾቻችን ጋር እንሰነባበት የተወደዳችሁ ተመልካቾቻችን የዛሬው ሰላም ለዚህ ቤት ፕሮግራማችን እስካሁንዎችን ይመስሉ ነበር እኔ ቢኒያም ሱፋና ኢቨንትስ ፋይ ፕሮግራሙን የመራን ከናንተ ጋር ቆይታ አደረግን የዛሬ እንግዳችን ሙዚቀኛ ዮሐንስ ዋጋሪ ከሱ ጋር ይሄን የመሰለ ድንቅ ቆይታ አድርገናል እንግዲህ ቤተክርስቲያኒቱን እናመስግን አይደል አዎ ዩጎሲቲ ወይም የመማጸኛ ከተማ ቤተክርስቲያን የቀረጻ ቦታ ፈቅዳልን እንዲ ውብ ሆነ መልኩ ቀረጻችንን አከናውነናል በጣም እናመሰግናለን ማለት እንወዳለን አዎ በዛው የዘን ፓስተር ሞ እግዚአብሔር አብስቶ ይባርክ ለማለት እንወዳለን በካሜራው በኩል ጅሩምቡንና አብርሃም ከኛ ጋር ቆይታ አድርጓል ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው እስከ ሳምንት መልካም ጊዜ ሰላም